ቆው የኔ ምላቹ ማለት ነው አዲስ አበባ ስመጣኔ ፋራሞኒ ከክፍለ ሀገር እንደመጣው አውቀው ነው እንዴ ሌቦቹ እጄ ላይ ኪስ እየከተቱ ምናምን ነገር እንድነው ስቃይ በዛብኝ ቆ ተመልካቾች እት እንዳለው ልንገራችሁ በእውነት አዲስ አበባ ውቢቷ አዲስ አበባ አይ ውቢቷ በጣም የሚገርማችሁ አዲስ አበባ ነኝ ያለሁት አዲስ አበባ ስመጣ ጊዜ ቆየው በጣም ብዙ ጊዜ ሆኖኛል አዲስ አበባ ከመጣው ማለት ነው አንዴ እንዴት እንደሚያስጠላ አዋሳ ኖሬ ዱባይ ኖሬ አዲስ አበባ ስመጣ እርብስማ ሬ ታክሲ ሰልፍ ግሪግሩ ውጣውረዱ አተታው በስማ ግን እንደዚህ አሮጌ ፎቅ ይታያል ይታያቸው ፎቅ እንደዚህ ايه نقاري وچي واجهو تاج نقاري ايهوم نريك نريك ايه او يارا منون عزور رياسا ياجو يلا ني بتالي خاقر وچي الله چو مالت دمو ليبا دمو سلام على القوات چو ما نيف ناچو سلام ناچو يتقبرا چو يوتيوب چانالي بيت سبوچ نيك زيا بيرو مسكن برت عمدناني بميگر ما چو نيدا كبزو قويتا والا نادي سابا ممتا تالود ገና ነኝ አሁን ካሁን በኋላ ኑሮዬን አዲስ አበባ ለማድረግ በቃ አዲስ አበባ መኖር አለብኝ ቢያሰብኩኝና ለ ብዙ ነገር ይመቸኛል ካሁን በኋላ ፍላይት ማድረግ ፈልጋለሁ ከሀገር ውጪ ምናምን ለዛም ይቀርበኛል ስለሆነ አዲስ አበባ ልሆን አየሯም ጥሩ ነው የሚል ነገር አሰብኩኝና አዲስ አበባ መጣሁ በስማ አዲስ አበባ እንደመጣሁ ማታ ታክሲ ተሰለፈን በጣም ሎንግ ሚነት ቆመን ደረሰ ከለ እንገባ ስንል ሩጫ ጸብ ከዛ ልጁ ጂ ኪስ ላይ ከተተ ከዛ ነው ምንድነው ቢብላም እዛለው ስለ ኬዙ አጥስ ከበር እኮ ነኝ ነኝ ሰዓት የበላ አልዋ ከዛ ስመጣ ደሞ ከጎን ልጆች እየሮጡ መጣና ምንድነው ምን ነው በቃ ተው ምናምን ነገር አረ ሳያግ ይሆናል እንትም ላይ ሲገባ ይሆናል ከዛ በኋላ ያለው ሊሳፈር ነው ቢና ደው የምን መሳፈር ወረዱ ወጡ ላጥ ታይዘው ማለት ነው እና በጣም ይገርማችሁ እንትም ይል ሰው ላይ የለም የበዛ ጋር ስትጮው ምናምን ሌባ ምናምን ብራፍ ስትይዙ መቶ የሚያገዝላችሁ ሰው ላይ የለም እና መቶ የሚገላገል በቃ ሌባ ነው ምናምን ተብሎ የሚታለፍ ልጁ ምንም አይልም እዛ ጋር ሄዶ እንደገና ሌላ ሰው ይጠብቃል አረ በጣም ያስጠላል እውነት በጣም ያስጠላል በጣም ለማንኛውም ዩቲዩብ ስልኬ ህይወቴ ሁሉ ነገሬ አርገውብኝ ገና ሳልገባ አገሬ ሸኝተውኝ ነበር ያንንም ደሞ ይዩኝ አልኩኝ ጽድት ቢ ምናምን በቃ በኔ ቤት ይዩኝ ማስ ፋፋ አልኩኝ ምናምን ጥቁር በጥቁር ለበስኩኝ ምናምን እዩ በቃ ዘነጥ አዲስ አበባማ እዚህ ስራ ሰው እንደዚህ አይዘነጥ ይሄ ክፍለ ሀገር ነው የመጣው ምናምን ብለው ጓደኞቼ ሲነግሩኝ ነው እና እንደዛ ስልኬን ተረፍኩኝ ላችኋለሁ ሁለተኛ ደሞ እረ አዲስ አበባ ጭንቅንቅ እረ መንግስት ታክሲ እረ ታክሲ የለም ሰልፍ ተሰልፈ ለመግባት ስትታክሲዎቹ ሁለተኛ መንገዱ ክራውድዱ አረ በስማ ምን ገና ካውኑኑ ሳልመጣ ደነገጥኩኝ ግን ማይለመድ የለም እንለምደዋለን ብለን ተስፋ እናደርጋለን ለማንኛውም ደሙ የቤት ክራይ በስማ 30 ሺ 20 ሺ ሙሉ ግቤት ስትሄድ ማለት ነው 30 ሺ 25 ሺ እኔ እኮ በ10 ሺህ ብር በ5 ሺህ ብር ለመኖር አስቤ እኮ ነው ሰርቪስ ለካ ሰርቪስ አይከራይ በጣም የሚገርም ነው ኑሮ አዲስ አበባ ከባድ ነው በጣም እና ኑሮ አዲስ አበባ ኖራለሁ ማለት ትንሽ ሊከብድ ይመስለኛል ግን ደግሞ በጣም የሚገርማችሁ ደግሞ ስታዩት ማለት ነው ብዙ ሰው ደግሞ ብር ከየት ያመጣል ምንድን ነው ቤት አሁን ይሄ ቤት ስንት 50 ሚሊዮን ብር ገዛው ይባላል 100 ሚሊዮን ብር ተገዛ ይባላል ሰው ብር ከየት ያመጣል ከራም ይገባል ምንም ያክል ፎቅ የማት 20 ፎቅ አለው 30 አለው ይባላል ያላቸው ደግሞ ቢዝነስ ምናምን ሲታይ ብር ይጎርፋል እንዴ ይባላል እስቲ ለማንኛውም ብር ይጎርፍም አይጎርፍም እናየዋለን ብለን አዲስ አበባ ከተመናል እስቲ አዲስ አበባ ደግሞ የምታቆኝ ተመልካቾች ካላችሁ አዲስ አበባ ያላችሁ ምታቁኝ ካላችሁ ደውሉልኝ እስቲ ቤታችሁ መውሰድ ትችላላችሁ ከጋበዛችሁኝም ደስ ይለኛል አይከፋኝም
بنتواوقه ما يكفانيهم بلا اندال طفام ستفى راسه سفر سيطفى بي منامن نجر سفر نو يطفى ني درو ما قاوي نبره سفر اهون يطفى بي نجر هاي غباني نا بزو بزو نجر بتا اديس ابابا كبالج بس ما كريكت عند بودا سيكي دمو عزيزان عند بودا سيكي دمو ان تنش كت على بودا تاعنا انا بتا حواسا تلمدو حواسا لا يزنطن حواسا لا يندفلجن شربلن بذا اسفالت صفات اندذا هونن اديس ابابا سيغبا تنش كبالنا ግን ደሞ የፌደራል ከተማ ነች ፍራንክ አለም ይባላል መንጮ ማለ ይባላል ስለሆነ አዲስ አበባ ከተማ ለማለት ነው አው አንድ ሳምንት ቢሆን ወርም አይተ ነው ካልበረገደልን ደሞ ወደ ሀገር ቤት ወደ መጣነበት ካልሆነ ደሞ ወይ ዱባይ አይ ከተሰደድኩ ነው ዱባይ አልሰደድ ስካውን በኋላ ስደት አልፈልግም መስደድ አልወድ ማን እንደ ሀገር ይፈልገ ቢሆን ማለት ነው ግን ከተሰደድኩ ወይ ካናዳ ወይ አሜሪካ ነው ምን ፈልገው ከአሜሪካ ወይ ከካናዳ ውጪ መሄድ አልፈልግም ከአሜሪካም ካናዳ በጣም ደስ ይለኛል ውስጥ ይለኝ ዱባይም ያለው ፕሮሰስ ያደረኩ የነበረ ካናዳ ነው እድሜ ነው ኮሮና መጣና መልሶ ወደ ኢትዮጵያ ሙቭ አስደረገኝ እንጂ እስካሁን ካናዳ ነበርኩ ማለት ነው ግን እንኳን ያደረኩ እግዚአብሔር ይመስገን አገሬ አዲስ አበባ ሸገር አረ ሸገር ደሞ ብዙም ይወራ ነገር አለ ሱንሱን ገና አሁን ከጅምሩ ገና አዲስ አበባ ሳንገባ ስለሱ ካወራን ጥሩ አይመጣም ስለሆነ ብዙም ይወራ ነገሮች አሉ ቀስ ይላል እያየን ሁሉም ነገር እንነግራቸዋለን ማለት ነው ስራ እንቅስቃሴ ምንም አይልም ጥሩ ነው አሁን ነጋዴዎች ሲያወሩ ደሞ አይ ከጦርነቱ በኋላ ስራ እንቅስቃሴ ምንም አይል ከጦርነቱ በፊት በጣም ነበር የሚቀዛቀዘው በቃ ምንም እንቅስቃሴ ያልነበረም አሁን እንቅስቃሴ ጥሩ ነው ወደ ሰሚንም ወደዛ መንገዶችም ሲከፋፈቱ ጥሩ ነው ይላሉ ነጋዴዎቹ እዚ ያሉት ያው እዚ እንዳለ ያሉት ያው መሬት ላይ ያሉት ምናምን መርካቶ ነው ያለው ያው እዚ መሬት ላይ ያሉት ይታያቸዋል ስልኬ እንዳይጠፋ እይ አባ ያለቀለት ሳ እይ እዩ ነጋሪ ናቸው ከሰረማ ትርምስምስ ነው ቆይ ቀስ በቀስማ እየቀረስኩ አሳያቸዋለሁ ብዙ ቦታ ቀርጽላቸዋለሁ ቀስ በቀስ እየቀረስኩ አሳያቸዋለሁ አሁን በስልኬ ነው እግዚአብሔር ስሙን መስከን ስልኬ ማልተበላ እኔ ማልተበላ አሁን መስካውን አለው አንድ ጊዜ ብቻ ነው የጠፋውኝና ከዛ ታክሲ አውቶቢስ ተራት ይላል እህና እዛ ጋር ደረስከኝ እንኳን አይጠፋብኝም ቢ አውቶቡስ ተራ ገባሁኝ እናቻለሁ ታክሲው መከራ ነው ታክሲ በጣም ያስጠላል አዲስ አበባ ላይ ትራንስፖርት ታክሲ ሜትሮ ራሱ እስኪመጣ ይቆያል ደሞ ሜትሮ አንድ መስመር ብቻ ነው ያለው በብዙ መስመር የለም በሁለት በሶስት መስመር ቢሆን ኑሮ ጥሩ ነበር እና እነዛ ነገሮች አሉ ለማንኛው በስደት ያላችሁ ኢትዮጵያ ለመምጣት ምታስቡ ኑሯችሁ አዲስ አበባ ሌላ ቦታ ማን ያገባኝ ማለላችሁ አዲስ አበባ እና ገብተናል ለማንኛውም ያው አዲስ አበባ ስራ ምን ልጀምር እንዳሰብኩ አላውቅም ከዩቲዩብ መንደር ግን አልጠፋም ስደላላችሁ ያው መልክት በተለይ መልክተኛ ነው መሆነ በቃ ሀገር ውጭ ላላችሁ ምናምን በቃ ምንም ነገር መልክተኛ ኢትዮጵያ ውስጥ ምንም ነገር መደረግላችሁ መልክት ምን ካላችሁ አለው አያም በቃ በእምነት አንድ ብር ሳልሰርቃችሁ ምናምን እሱን ሙሉ ኮንፊደንስ አሪፍ ጉዳይ አስጨራስ ነው በሆነ ሀገር ውጭ ያላችሁ ደግሞ እቃም ይመጣላችሁ የምትፈልጉ ነገር ካለ አስፔዛ ብትፈልጉ ምን ብትፈልጉ ለምትፈልጉ ነገር ኢትዮጵያ ውስጥ ደግሞ ለቤተሰባችሁ የምትፈልጉ ነገር ክፍለ ሀገርም ቢሆን ምንም ቢሆን ኦልሬዲ መኪና ገዝቻለሁ ያምላክ ፈቃድ ከሆነ በመኪና እንገናኛለን ካንድ ካውን ከሆነ አክል ጊዜ በኋላ ከውጭ ሀገር የምትመጡ ደውሉልኝ ያው ከዚህ ስልክ አስቀምጥላችኋለሁ በስልኩ ደውሉልኝ ማራፊያ የምትፈልጉ ችግር የለም እኔ ጋር ታርፋላችሁ ገስታውዝም ለማያስ ስላሰብኩኝ ማለት ነው አሳርፋችኋለሁ ወይ ስነ ሰዓት አርፋችሁ ማድረግ የምትፈልጉ ነገር መድረስ የምትፈልጉ ካርጎ የላካችሁ ካርጎ ካላችሁ ምን ካላችሁ አዲስ አበባ ጭንቅንቅ ነው መበላት አለ መሰረቅ አለ ስልክ ከጅ አየር ላይ ነው የሚለቁት እንደዚህ ቦርሳ ይዛ ማለት ነው ሜትሮ ላይ ማለት ነው ወደ እንትናንትና ወንድሜ ነው የነገረኝ
ቦርሳ ይዛ እንደዚህ ቆማ ቦርሳውን በዚህ ጋር በመላጭ እንደዚህ ቆረጡ በቃ ሌባ እዚህ ነክል እና በዚህ በዚህ ምንም ስጋ ሳይገባችሁ በተቻለኛ አቅም በእምነትና በታማኝነት ስደት ላይ ያላችሁ ወንድሞቼ ዳገለግላችሁ ዝግጁ ነኝ ትራንስፖርት አገልግሎት ትፈልጉ ምንም ነገር ብትፈልጉ ክሊክ አድርጉ እረዳችኋለሁ ለማለት ነው ያም አደረገው ግን በብር ነው ከፍላችሁ በእምነት በላቢ ላቢን ሰርቺ ማግኘት ምክንያቱም አንድ ሊትር ነዳጅ 60 ብር ምናምን እየተገዛ ከባድ ነው ኢትዮጵያ ውስጥ እንደምታስቡት አይደለም አንድ ሊትር ነዳጅ 60 ብር ገዝተ በቅ ኤቭሪቲንግ ኤክስፔንስ የቤት ክራይ 20 ምናምን ሺህ ብር ተከፍሎ ስለሆነ እያንዳንዱ ነገር ሰው ለርዳ በነፃ ማለት ከባድ ነው ለተቸገረ ምን ያለ ችግር ግን ከዛ ውጭ ያላችሁ ኤርፖርትም ስትመጡ መቀበል መሸኘት የምትፈልጉ ክፍለ ሀገር ቤተሰቦቻችሁ ጋር መሄድ የምትፈልጉ በምንም መርዳት ባለብኝ ነገር ሁሉ ልረዳችሁ በብራችሁ ልረዳችሁ ዝግጁ ነው አቅም ለሌለው ችግር የለም እግዚአብሔር ይረዳና በዛ ልክ ነው በታማኝነት አገለግላችኋለሁ 0919 8581 46 ከስር ጻፍኩልኝ ጽፍላችኋለሁ 0919 8581 46 በዚህ ስልክ ደውሉልኝ በተለይ ማዳም ቅመሞች አለሁላችሁ ዱባይ ምናምን እቃ ሊመጣላችሁ መትፈልጉ ጠቀየትኛውም እቃ ቤታችሁ ድረስ አስመጣላችኋለሁ በዚህ ስልክ በዋትሳፕም በቴሌግራም አሁ እዚህ ነጋዴዎች ስላሉ ነጋዴዎች ሲሄዱ ዱባይ ከመጣ በኋላ ደግሞ ልጆች አሉ ቤታችሁ ድረስ መትፈልጉትን እቃ አስመጣላችኋለሁ ልብስ ሽፎን በቃ እናንተ ቢፈለጋችሁት እንጀራም ይሁን ስጋ ምንም ያ ሁሉ ነገር ለማድረግ ዝግጁ ነኝ ይመቻችሁ ቻው እና ስትወጡ ግን ቻው ስላችሁ ሰብስክራይብ ማድረጋችሁን አትዘንጉ ሰብስክራይብ አድርጉ ላይክ አድርጉ ቪዲዮውን ሼር ማድረጋችሁን አትዘንጉ ወዳችኋለሁ መልካም ጊዜ ያብዛላችሁ አዲስ አበባ ገባል